ሰላም ጤና ይስጥልኝ ወድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ7ኛ ክፍል ባዮሎጂ ዩኒት 4 ፕላንትስ የሚለው ቶፒክ ሲሆን በዚህ ቪዲዮ የዚህን ዩኒት 2ኛ ክፍል ይዤላችሁ ቀርብ ያለው ከዚህ በፊት እንግዲህ በክፍል 1 የተለያዩ ቶፒኮችን አንስተን ስንወያይ ነበር። ከዛም መካከል ፕላንት ዳይቨርሲቲ የሚል ነገር ስናይ ነበር። ክላሲፊኬሽን ኦፍ ፕላንትስ አስ ፍላወሪንግ ኤንድ ነን ፍላወሪንግ ፕላንትስ ብለን ለሁለት ክላሲፋይ አድርገን ስናይ ነበር። እንዲሁም ዲፍረንስ ኤንድ ሲሚላሪቲ ቢትዊን ፍላወሪንግ ኤንድ ነን ፍላወሪንግ ፕላንት ማለት ነው። ኢን አዲሽን ቱ ዳት ፍላወሪንግ ፕላንት ምን እንደሚባል ወይም አንጂኦስፐርም እንደምንለው እና ነን ፍላወሪንግ ፕላንት ደግሞ ጂምኖስፐርም እንደምንለው ስናይ ነበረ ማለት ነው። ከዛ በተጨማሪ ደግሞ ሞኖኮት እና ዳይኮት ማለት ምን ማለት ነው? ዲፈረንስ ኤንድ ሲሚላሪቲ ቢትዊን ሞኖኮቲሊደን ኤንድ ዳይኮቲሊደንም ስናይ ነበረ። ኤንድ ፋይናሊ ፓርትስ ኦፍ ፕላንትስ ኤንድ ዜር ፋንክሽንስ የሚሉ ነገሮችን ስናይ ነበረ ማለት ነው። ከፓርቶች መካከል ስለ ሩት ስናይ ነበረ። ሩት ላይ ኢንተርናል ፓርት፣ ኤክስተርናል ፓርት ኤንድ ፋንክሽኑን ስናይ ነበር። ስቲምም እንደዚሁ በተመሳሳይ ሊፍ ራሱ ምን እንደሚመስል ፋንክሽኑን ስናይ ነበር ማለት ነው በክፍል 1። በዛሬው ቪዲዮ በክፍል 2 ማለት ነው ደግሞ ቀሪውን ክፍል የምናይ ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም ሐሳብ አስተያየት ካላችሁ ደግሞ ኮሜንት ቦክስ ላይ ብታስቀምጡልኝ ይደርሰኛል ማለት ነው። ቀጥታ ወደ ዕለቱ ትምህርት አልፋለሁ። መልካም ቆይታ ተመኙ። የዛሬው ክላሳችን የሚጀምረው እንግዲህ ሪፕሮዳክሽን ኢን ፍላወሪንግ ፕላንትስ የሚል ርዕስ ላይ ይሆናል ማለት ነው። ሃው ዱ ፕላንትስ ሪፕሮዲውስ፣ ፕላንቶች እንዴት ነው የሚራቡት? እዚህ ጋር ማወቅ ያለብን ነገር ማለት ነው። ፍላወሪንግ ፕላንትስ ሪፕሮዲውስ ቦዝ ስሩ ሴክሹዋል ኤንድ አሴክሹዋል ሚንስ ኢን ኦርደር ቱ ፕሮዲውስ ኒው ኢንዲቪዥዋልስ ኦር ኦፍስፕሪንግ። እንግዲህ ሁለት አይነት ሜትር ነው ያለው። አይዘር ሴክሹዋሊ ኦር አሴክሹዋሊ ሪፕሮዲውስ ሊያደርጉ ይችላሉ ማለት ነው። ሴክሹዋል ሪፕሮዳክሽን ኢዝ a means of reproduction during which offsprings are produced by the union of gametes formed from female and male parents. ኦኬ ሴክሹዋሊ ማለት ሴትና ወንድ የሚባል ፓርት አለ። የሴቷና የወንዷ ጋሜት ዩኒየን ሲያደርግ የሚፈጠረው ኦፍስፕሪንግ ነው ማለት ነው። This results in the formation of offsprings genetically different from the parent or parents. Okay. Asexual reproduction is a type of reproduction during which an organism produces a new individual without the need of union of gametes. Unlike sexual reproduction, asexual reproduction didn't need any union of gametes. Okay, አሁን ምንም አይነት የጋሜት ዩኒየን አያስፈልግም በአሴክሹዋል way of reproduction ማለት ነው። Okay, so the offspring produced are genetically identical to the parent plants and each other. አሁን እንግዲህ በሴክሹዋል ሪፕሮዳክሽን ጊዜ ኢንዲቪዥዋሉ ወይም ኦፍስፕሪንጉ ከፓረንቱ ጋር የተለያየ ነው ወይም አይደንቲካል አይደለም ይለናል። ነገር ግን በአሴክሹዋል ፎርም ከሆነ ግን ከፓረንቱ ጋር ኦፍስፕሪንጉ ምንድን ነው? ጄኔቲካሊ አይደንቲካል ነው ማለት ነው። ኦኬ flowering plants are use flowers for their sexual mode of reproduction. እንግዲህ ከዚህ ቀደምም እንደወራ ነው ፍላወሪንግ ፕላንት ለሞድ ኦፍ ሪፕሮዳክሽን የሚጠቀሙት ፍላወርን ነው ማለት ነው። እንግዲህ ካሉት ፓርቶች አሁን ሊፍ አለ፣ ስቲም አለ፣ ሩት አለ፣ ፍላወር አለ። ከነዚህ መካከል ፍላወርን እንደ way of reproduction ወይም mode of reproduction ይጠቀሙበታል ማለት ነው። They use their vegetative body parts such as stem, the leaf and the root during their asexual mode of reproduction. እንግዲህ በasexual mode of reproduction የሚጠቀሙት vegetative body ነው። vegetative body ማለት ከፍላወር ውጪ ሆነ ማለት ነው። ፍላወርን የሚጠቀሙት ሴክሹዋሊ ሪፕሮዲውስ የሚያደርጉ ፕላንቶች ናቸው። አሴክሹዋሊ ከሆኑ ግን ቬጂቴቲቭ ፓርት ኦፍ ፕላንት ነው የሚጠቀሙት ማለት ነው። ቬጂቴቲቭ ፓርት ማለት ደግሞ ስቲም፣ ሊፍ እና ሩትን ያጠቃልላል ማለት ነው። ሌላው ደግሞ ቬጂቴቲቭ ፕሮፓጌሽን
What are the main characteristics of asexual reproduction in flowering plant? Asexual reproduction is a production of new individual without the fusion of gametes. እንግዲህ የሴቷና የወንዷ ጋሜት ፊውዥን ሳይፈጥሩ የሚፈጠር ወይም የሪፕሮዲዩስ የሚሆኑበት ወይ ነው asexual reproduction የምንለው ማለት ነው። It requires only one parent and produce large number of new plants within a very short period of time. የሚያስፈልገው እንግዲህ በአሴክሹዋል ጊዜ ምንድነው ማለት ነው? አንድ ፓረንት ብቻ ነው የሚያስፈልገው ማለት ነው እንጂ ሴቷ ወንዷ የሚባል ነገር የለም በአሴክሹዋል ጊዜ። በዛም ምክንያት ጄኔቲካሊ ምን ይሆናል? አይደንቲካል ይሆናል ማለት ነው በአሴክሹዋል ጊዜ። ነገር ግን ሴክሹዋሊ ከሆነ የሴቷና የወንዷ ዘር ካለ ወይም ባጭሩ ጋሜት ካለ አይደንቲካል አይሆንም ማለት ነው ኦፍስፕሪንጉ ከፓረንቱ ጋር። It does not involve flower, pollination and seed production. እነዚህ ነገሮች ምንድናቸው? አያስፈልጉም በአሴክሹዋል ጊዜ። እንግዲህ ፖሊኔሽን የምንለው እርከበ ብናኝ የምንለው ማለት ነው። የወንዱ ጽጌና ሴተ ጽጌ የሚባል ነገር አለ። እነሱ ሁለቶች ፊውዝ ሲያደርጉ ወይም ዩኒየን ሲፈጥሩ ነው ሌላ ኦፍስፕሪንግ የሚፈጠረው ማለት ነው። ይሄ በምን ጊዜ ነው? በሴክሹዋሊ ነው። ነገር ግን አሴክሹዋል ከሆነ ፍላወር አይሳተፍም በዚህ ጊዜ። ፖሊኔሽን የሚባል ነገር የለም። ኦኬ። ስለዚህ በቬጂቴቲቭ ፓርት ኦፍ ዘ ፕላንት ነው ሪፕሮዳክሽን የሚካሄደው። ወይ በስሩ ሊሆን ይችላል፣ ወይ በግንዱ፣ ወይ በቅጠሉ ሊሆን ይችላል። በሌላ ፓርት ማለት ነው ባጭሩ። During asexual means of reproduction in flowering plant, the new plants are obtained from non-reproductive parts such as root, stem and leaf. Okay, new plant obtain የሚደረገው ወይም የሚገኘው ከየት ነው ማለት ነው? በአሴክሹዋል ሪፕሮዳክሽን ጊዜ ነን ሪፕሮዳክቲቭ ፓርት ከሆነው that is root አለ፣ አንድ stem አለ፣ leaf አለ። እነዚህ ምን ይባላሉ? ፕሮፓጌቲቭ ፓርት ይባላሉ። ቬጂቴቲቭ ፓርት ማለት ነው። ቬጂቴቲቭ ፓርት ኦፍ ዘ ፕላንት ፕሮሰሱ ምን እንለዋለን? ቬጂቴቲቭ ፕሮፓጌሽን እንለዋለን ማለት ነው። ቬጂቴቲቭ ፕሮፓጌሽን in asexual reproduction those four things are there. The first one is a single organism is involved in the reproduction. እንግዲህ ሲንግል ኦርጋኒዝም ነው የሚሳተፍበት። ያ ማለት ጋሜት ፎርሜሽን የለም ወይም ዩኒየን ኦፍ ጋሜትስ የሚባል ነገር የለም። አንድ ፓረንት ብቻ ነው የሚያስፈልገው። ሁለተኛ there is no production of gametes, ጋሜት ፕሮዳክሽን የለም። ሶስተኛ offsprings produce are genetically identical. ኦኬ፣ በአሴክሹዋል ሪፕሮዳክሽን ጊዜ ኦፍስፕሪንጉ አይደንቲካል ነው ጄኔቲካሊ ስናየው ማለት ነው። it is a relatively rapid mode of multiplication, በጣም በፍጥነት ለማራባት የሚጠቅም way of reproduction ነው ማለት ነው። እንግዲህ asexual reproduction ማለት ነው። Vegetative propagation in flowering plant can be natural or artificial ሊሆን ይችላል። Commonly, plants which can reproduce asexually almost always reproduce sexually as well with flower. እንግዲህ በሁለቱም way እኮ መራባት ይችላሉ። ኦኬ፣ ለምሳሌ በአሴክሹዋል ወይ ያ ማለት በስሩ ወይም በግንዱ ሊራባ የሚችል ፕላንት in addition to that በፍላወሩም ሊራባ ይችላል ሴክሹዋሊ ማለት ነው። During natural vegetative propagation, a vegetative part of a plant like the stem develops into a plant rather than forming branches. Okay, ግንዱ ብራንች ከመስራት ይልቅ እንደሌላ ፕላንት ሆኖ መብቀል ማለት የምንለዋለን ናቹራል ቬጂቴቲቭ ፕሮፓጌሽን እንለዋለን። Natural vegetative propagation is a type of asexual reproduction during which a flowering plant produces new individuals naturally using a vegetative part. Naturally ከሆነ ነው እንግዲህ ቬጂቴቲቭ ምን እንደሆነ አይተናል። በስሩ ወይም በግንዱ አልያም በቅጠሉ መራባት መቻል አሴክሹዋሊ ማለት ነው። ናቹራል ከሆነ ደግሞ ናቹራሊ የሚሆን ከሆነ ነው ማለት ነው። The main part of plant body which is involved in natural vegetation reproduction is stem. በዋናነት እንግዲህ ምንም እንኳን ስርም ቅጠሉም ግንዱም የቬጂቴሽን ፓርት ቢሆን የቬጂቴቲቭ ፓርት ቢሆን
በዋናነት ግን በዚህ ዘርፍ ውስጥ የሚሳተፈው ግንዱ ነው ወይም ስቲሙ ማለት ነው። Vegetative propagation by steam includes both underground steam such as tuber የሚባል ነገር አለ rhizome የሚባል ነገር አለ corms or subaerial steam like stolons runners and sucker የሚባሉ ነገሮች አሉ ማለት ነው። ኦኬ እነዚህ ምን ይባላሉ? አንደርግራውንድ ስቲም የሚባሉ ነገሮችም አሉ ማለት ነው። እዚህ ጋር ማየት ይቻላል። ለምሳሌ ኦኔን በልብ ኦኔን በነገራችሁ ላይ የምንመገበው ሽንኩርት ስሩ ነው የሚመስለን ስር ግን አይደለም ግንዱን ነው የምንመገበው። ኦኬ ስር ማለት እዚህ ላይ ያለው ፓርት ነው ይሄ ነው ስር የምንለው። ይሄኛው ክቡ ነገር ግን የሽንኩርት ክቡ ነገር ግንዱ ነው የምንለው። ላይኛው አፐር ግራውንድ ወይም ከግራውንዱ በላይ ያለው ደግሞ ቅጠል ነው የምንለው ማለት ነው። የሽንኩርት እግረ መንገዳችሁን ማወቅ ያለባችሁ። ኦኬ ስለዚህ በልብ እንለዋለን ማለት ነው። እዚህ ደግሞ ኮርም የሚባል አለ ኮርም የሚባል እንዲሁም ራይዞም የሚባል በእንደዚህ አይነት ወይ የሚራባ ከሆነ ነው። ራነር የሚባለው ደግሞ እንደምታዩት ልክ ስር የመሰለ ነገር አለ። መጀመሪያ ስሩ እዚህ ጋር አለ ከዛ የተወሰነ ፓርት ከዚህ ይሄዳል። ኦኬ ልክ እንደ ብራንች መስሎ ነው የሚሄድ ግን ብራንች ሳይሆን በራሱ ፕላንት ነው። ሄዶ እዚህ ላይ ራሱን የቻለ ሌላ ፕላንት ከጠላውቶ ራሱን የቻለ ፕላንት ያወጣና የራሱ የሆነ ስር ይኖረዋል ማለት ነው። ራነር እንለዋለን ይሄን። ስቲም ካቲንግ ደግሞ ሌላ ዋይ ነው። ቱበር የምንለው ደግሞ ልክ እንደ ድንች አይነት የድንችን አሁን ብናየው ቱበር ኦኬ ድንችን ራሱ እዚህ ላይ ውት የምግብ ስቶር የሚደረግበት ፓርት ነው ማለት ነው። በእንደዚህ አይነት ወይም ሪፕሮዲዩስ ይደረጋል ማለት ነው። ሌላው ደግሞ what are the underground steam used for natural vegetative propagation of flowering plant? underground steam የሚባሉት ጠቀሜታቸው ምንድነው? The underground steam of flowering plant that are commonly used for vegetation propagation include bulbs, tubers, rhizomes and corm ይባላሉ። underground ያሉ ፕሮፓጌሽን ናቸው። ቬጂቴቲቭ ፕሮፓጌሽን ለምሳሌ ሊስት ዘ አንደርግራውንድ ቬጂቴቲቭ ፕሮፓጌሽን ብንባል በልብስ ተምበርስ ራዞምስ ኤንድ ኮርንስ ብለን መጥቀስ እንችላለን ማለት ነው። ሶ የመጀመሪያው በልብስ for plants such as onion and garlic the bulbs is a unit of vegetative propagation እንግዲህ ነጭ ሽንኩርትና ቀይ ሽንኩርትን ማለት ነው onions and garlic የምንለው ማለት ነው። በልብ የሚባለው ፓርት የቬጂቴሽን ፕሮፓጌሽን ፓርት ነው። a bulb contains an underground stem ኦኬ underground stem ማለት እንግዲህ ብዙ ጊዜ ግንዱን እንግዲህ የፕላንትን ግንድ የምናውቀው upper the ground ነው ወይም ከግራውንድ በላይ ሆኖ ነው የምናገኘው ወይም በሹት ሲስተም ውስጥ ነው የሚጠቃለለው ብዙ ጊዜ። ግን አንዳንድ ፕላንቶች ለምሳሌ ጋርሊክን እና ኦኒየንስን ብትወስዱ ስቲሙ አንደርግራውንድ ነው። ስለዚህ በልብ እንለዋለን። ያን ደግሞ fleshy leaves are attached to the stem. These leaves contain stored food. As the plant grows and develops, it will form a new bubble underground ይለናል ማለት ነው። ስለዚህ በበብል ፎርም እንደዚህ ነው ማለት ነው ሪፕሮዲዩስ የሚደረገው። ሌላው ደግሞ ኮርም የሚባል ነገር አለ። ኮርም these are a thick underground stem which upright position and function like a bulb. However, corns consists of layers of stem tissue storing food instead of fleshy leaf. ኦኬ ኮርን የሚባለው አሁንም ምግብ ለማዘጋጀት ነው ወይም ምግብን ስቶር ለማድረግ ነው የሚያገለግለው ማለት ነው። አሁን በላይኛው ላይ ባየነው በበልብ ለምሳሌ ጋርሊክ እና ኦኒየንን እንደ ምሳሌ ስንወስድ ስቲሙ ላይ ነው ምግቡ ስቶር የተደረገው ማለት ነው ግንዱ ላይ ማለት ነው። ኦኬ as with bulbs the terminal bud grows into flowering shoot and later buds produce new plants. The common examples are corms of crocus የሚባል ፕላንት አለ። ልክ ኮርን የምንለው እንደ በልብ አይነት ነው ስር የሚመስል ግን ስር ያልሆነ አንደርግራውንድ ላይ ግንድ አለው በዛ አማካኝነት የሚራባ ማለት ነው።
rhizome ምንለው ደግሞ rhizomes are horizontal underground stem that can give a new shoot. rhizome ደግሞ are a horizontal underground stem. horizontal underground ነው እዚህ ላይ እንደምታዩት እንግዲህ rhizome ምንለው ይሄን ነው። horizontal የሆነ underground stem ነው። እዚህ ጋር ነው እንግዲህ መብቀል የሚጀምረው እንደምታዩት እዚህ ጋር ግንዱ ላይ ይሄ ግንድ ነው ስር እንዳይመስላችሁ። So in some cases the underground stem are swollen with a food reservoir. ብዙ ጊዜ እንግዲህ underground ላይ ያሉ ስቲሞች እንደምን ነው የሚያገለግሉት እንደ ምግብ ስቶሬጅነት የሽንኩርትን ወስደናል ቦዝ ኦኒየን እና ጋርሊክን ማለት ነው ቀይኑን ነጩንም ብንወስድ ግንዱ ለፉድ ስቶሬጅነት ነው የሚያገለግል ፖቴቶንም ብንወስድ ወይም ድንችን ብንወስድ ራሱ ስሩ ላይ ምግብ አለ ያ ስር ሳይሆን ግንድ ነው በነገራችሁ ላይ ግንድ ነው ስሩ ማለት ከመኑ መሰላችሁ ከድንቹ ከምንመገበው ድንች ቀጥሎ ሌላ አለ የሚቀጥል ስር የመሰለ ነገር እሱን ነው ስር የምንለው ነገር ግን ድንቹ ወይም የምንበላው ድንች ግንዱ ክፍል ነው ማለት ነው So the terminal bud produces the flowering shoot and the lateral buds may grow out to form a new rhizome. Okay? ስለዚህ ምን ያደርጋል ማለት ነው ራይዞሙ ፍላወሪንግ ሹቱን እንዲወጣ ሹት ማለት አፐር ግራውንድ ያለን ፓርት እንዲወጣ ያደርጋል ማለት ነው ሌላኛው ፓርት ደግሞ በድ ምንለው ደግሞ ሌላ ራይዞም እንዲወጣ ያደርግልናል ይለናል common example of plants that propagate by using rhizomes are cana indica ቀይ አበባ የሚባል ነገር አለ ኢናማሪክ ማለት ነው ወይም ጂንጀር ወይም ዝንጅብል ምንለው ነገር አሁን ዝንጅብልን መውሰድ ትችላላችሁ እንዴት አይነት እንደሆነ የሆነ የተጅሞለሞለ ቅርጽ አልባ የሆነ ነገር ነው እሱ እንግዲህ አንደርግራውንድ ነው ማለት ነው ግንዱ ያለ የሚራባውም ልክ በዛ ፎርም ነው ራነር ምንለው ደግሞ ሌላኛው ክፍል ሲሆን runner are also a horizontal stem growing from the parent plant but they grow above ground runnerም እንግዲህ አፐር ግራውንድ ወይም ሹት ሲስተሙ ላይ እንደ ብራንች መስሎ ይወጣና ነገር ግን ብራንች ያልሆነ ሌላ ፕላንት ነው ማለት ነው when their terminal buds touch the ground they take a root and reproduce new plants እንበልና ለምሳሌ የሆነ ፕላንት አለ ያ ፕላንት ሹቱ ፓርቱ ወይም ተግራውንድ በላይ ያለው ልክ እንደ ብራንቹ ነው ከወጣ በኋላ መሬት ከነካ ጫፉ ኦኬ ጫፉ መሬት ከነካ ወይም ያዛ ብራንች የሆነ ክፍሉ መሬት ከነካ በዛው ስር ይሰድና ወደ መሬት ራሱን የቻለ ፕላንት ሆኖ ይወጣል ማለት ነው ያንን ራነር እንለዋለን common example of plants that can be vegetatively propagate using stolon or runner are grasses like cynodon dactyl የሚባል አለ ወይም ሰርዶ ምንለው ማለት ነው and wild strawberry የሚባል ነገር አለ ማለት ነው ሰርዶን ብታውት ሚራባው ልክ ስር የመሰለ ነገር አለ አግድም ነው የሚሰደው በአፐር ግራውንድ ወይም ሹት ሲስተሙ ነው ማለት ነው መሬት ለመሬት እየተገተተ ይሄድና አፈሩ ሲያገኝ ወደ ስር የራሱን የሆነ ስር እየሰደደ ሌላ ቅጠል ያበቀለ አሁንም ስር የመሰለ ነገር እየሰደደ ቅጠል ያበጀ ይሄዳል ማለት ነው በእንደዚህ አይነት ዋይ ነው የሚራባ ማለት ነው ለራነር ኤግዛምፕል እንግዲህ ሰርዶን መውሰድ ትችላላችሁ ማለት ነው ለራይዞም ደግሞ ቀይ አበባ ወይም ዝንጅብል የሚባል ነገር አለ ማለት ነው እነዚህን እንደ ኤግዛምፕል መውሰድ ትችላላችሁ ማለት ነው ሌላው ደግሞ suckers a form of budding called suckering is the regeneration of plants by shoots that are raised from the existing root system. Banana do not reproduce seed and are propagated by suckers that develop from a bud on the underground stem. አሁን ባናና ነው ሰዱ እንግዲህ ሙዝን ስትወስዱ የሙዝ ፍሬ የለውም ወይም ዘር የለውም ሙዝ እንግዲህ ሲበቅል መጀመሪያ ይበቅልና ማፍራት ሲጀምር ከማፍራቱ በፊት በጣም ብዙ በዙሪያው ሌላ ባናናዎች ይበቅላሉ ወይም የባናና ፕላንት ይበቅላል በዙሪያው የሚበቅለው እንዴት ነው አንደርግራውንድ ውስጥ ያለ ስቲም አለ ከዛ ስቲም ላይ ነው ፕሮፓጌት የሚያደርገው ማለት
ኦኬ የባናና አበቃቀል ወይም የባናና አረባብ ወይም way of reproduction ሰከር ይባላል። ያ ማለት አንደርግራውንድ ካለው ስቲሙ ላይ መብቀል መቻል ማለት ነው። Production of new plants is by vegetative means and propagation is from sucker that develop at the base of the old plant. old plant እንግዲህ አሁን ባናናን በደንብ አስተውሉ። ባናና የምታውቁ ሰዎች ልክ ባናና መጀመሪያ ከሆነ ቦታ መተን ተከል ነው። ከተከል ነው በኋላ ያድጋል፣ ማፍራት ይጀምራል። ከማፍራቱ በፊት በዙሪያው ሌሎችን ይተካል። ምክንያቱም ባናና እንደ ካፈራ አፈራ ነው። ሌሎች በዙሪያው ያሉት ናቸው ደግሞ ተተክተው የሚያፈሩ ማለት ነው። እሱ ኤክስፓየርድ ያደርጋል ማለት ነው አንዴ ካፈራ በኋላ። ስለዚህ ዴቨሎፕ ካዋረገ በኋላ ኦልድ ፕላንቱ ማለት ነው አንደርግራውንድ ባለው ስራ አማካኝነት ምን ያደርጋል? ሌሎች ባናናዎች በዙሪያው ይበቅላሉ ማለት ነው። ስለዚህ that way of reproduction is called suckers እንለዋለን ማለት ነው። What are the method of artificial vegetation or vegetative propagation of flowering plants? እስካሁን ድረስ ስናይ የቆየ ነው እንግዲህ ናቹራል የሆነ vegetative propagation ስናይ ነበር። አሁን ደግሞ አርቲፊሻሊ እንዴት ነው ልናደርግ የምንችለው? The method by which gardeners and farmers commonly vegetatively propagate plants using non-reproductive plants of the plant is known as artificial vegetative propagation እንለዋለን። The common method of artificial vegetative propagation method used by gardeners or farmers are stem cutting, layering and grafting ይባላሉ። እንግዲህ stem cutting, layering and grafting ብለን artificial vegetative propagationን በሶስት መክፈል እንችላለን ማለት ነው። የመጀመሪያው stem cutting ይለናል። It is a process in which a vegetative portion from a plant is taken and is rooted in the soil to form a new plant. The portion used is called cutting. Okay? አሁን እንግዲህ እዚህ ላይ ማየትም ትችላላችሁ። ካት በማድረግ መተካካት ነው። ሶስቱን ልዩነቱን እግረ መንገዳችንን ማየት መቻል አለብን ማለት ነው። So stem cutting are most commonly used for their purpose. The factors to be considered for cutting are optimal lengths with a few nodes and internodes, diameters of cutting, age of plants and seasons ይለናል። አሁን እንግዲህ ካት በማድረግ ብዙ ጊዜ አይታችሁ ከሆነ የሆነን ፕላንት እንቆርጥና ወይም ከት እናደርግና እንደ መሳል አድርገን ተጎኑን ከተዋለን ከጎኑ ላይ አሁን ለምሳሌ እዚህ ጋር ልክ እዚህ ላይ ቆረጥ አድርገን መክተት ይሄ ግራፊንግ የሚባል ፕሮሰስ ነው። ግን የከቲንግንም ከት እናደርግና ሌላ መተካት ማለት ነው። Example of plants that are commonly propagate using stem cutting include rose አለ፣ grapes የሚባል አለ፣ sugar cane የሚባል ነገር አለ and citrus plant የሚባሉ ነገር አሉ። ከነዚህ መካከል more probably የምታውቁት ሮዝን ወይም ጽጌረዳን እና ሱገር ኬን ነው። ሱገር ኬንን ለምሳሌ እንዴት ነው የምናደርገው? ካት እናደርግና አንደርግራውንድ ውስጥ እናስገባዋለን። ኦኬ ቁራጩን ቆርጠን አንደርግራውንድ ውስጥ እናስገባዋለን። ከዛ በኋላ ምንድነው የሚሆነው? አንጓንጎው ላይ ምን ማድረግ ይጀምራል? ቅጠል ወደ ላይ ማውጣት ይጀምራል። ግማሽ ወደ መሬት ክፍል ያለው ደግሞ ስር መስደድ ይጀምራል ማለት ነው። አሁን ሱገር ኬንን አስዩም አድርጉ። በጣም ቀላል ይሆን። ሮዝንም ብትወስዱ ግንዱንና ቆርጥና መሬት ላይ እንቀብረዋለን። ከዛ ከጥቂት ጊዜ በኋላ ያ ግንድ እርጥበት ካገኘ ምን ያደርጋል? አፐር ግራውንድ ያለው ቅጠል ያወጣል። አንደርግራውንድ ያደረግነው ደግሞ ስር ያወጣና መራባት ይጀምራል ማለት ነው። ያ ምን እንለዋለን? ስቲም ካቲንግ እንለዋለን ማለት ነው። ሁለተኛው ደግሞ grafting. Grafting is a technique of transplanting a part of one plant onto the other plant so that they grow as one plant.
የደሞ የተለያዩ ፕላንቶችን ነው ባንድ ላይ ከት በማድረግ የምናራባቸው ማለት ነው። both plants are selected for their best character ለምሳሌ ያክል ብርቱካንና ሎሚን ብትወስዱ የብርቱካኑ ለምሳሌ ግንዱን ቆርጠን ከሌላ ቦታ ደግሞ የሎሚውን ከግንዱ በላይ ያለውን ፓርት አምተን ብንሰካው እዛ ላይ ልክ እንደዚህ አድርገን ማለት ነው በእንደዚህ አይነት ቅርጽ ሊፈጠር የሚችለው ፕላንት ምን አይነት ነው? የብርቱካንና የሎሚ ዝርያ ያለው የሁለቱንም ካራክተር የያዘ ባጭሩ ምንድነው ይሄ ግራፍቲንግ የሚባለው ነገር የሚያገለግል ቤስት ካራክተር ልክ በአኒማልሶች ላይ በብሪዲንግ እንደምንለው ሴሌክቲቭ ብሪዲንግ እንደምንለው ያ ማለት ምርጥ ዘር ለምሳሌ አሁን አበሻ ላሞችን ከፈረንጅ ላም ጋር በማዳቀል አዲስ የሆነ ኦፍስፕሪንግ እንድናገኝ ወይም አዲስ ስትሮንግ የሆነ ወተት ያለው ሊሆን ይችላል ጥሩ ስጋ የሚኖረው አኒማል ሊሆን ይችላል ልክ አሪፍ የሆነ ካራክተር እንድናገኝ እንደምናደርግ ሁላ በፕላንትም ጥሩ የሆነ ካራክተር ለማግኘት ነው ግራፍቲንግን የምንጠቀመው ይለናል። The support or rooted portion of the plant is called stalk ይባላል። rooted ማለት ወደ መሬት የገባው stalk ይባላል ፓረንቱ ማለት ነው ባጭሩ። whereas the transplanted ከሌላ ቦታ መጥቶ የተሰካው ፓርት ደግሞ skin እንለዋለን ማለት ነው skin እንለዋለን። for example the root part of one plant that reproduce large a sweet fruit can be grafted to the rooted portion of another plant which is drought resistant ሊሆን ይችላል። ኦኬ አሁን እንግዲህ እንደዚህ አይነት ሲስተም እንጠቀመው ለምሳሌ አንደርግራውንድ ያለውን ምንድነው ብለናል ሩትድ ሲስተሙ ስቶክ ማለት ነው ስቶክ ፓርቱ ድራውት ሬዚስት የሚያደርግ ሊሆን ይችላል ድራውት ሬዚስት ማለት ነው ለምሳሌ እዛ አካባቢ ላይ የውሃ እጥረት ቢኖር በስሩ አማካኝነት ከየትም በታብሎ ውሃ ፈልጎ ድራውትን መቋቋም የሚችል ፓርት ሊሆን ይችላል ከግንዱ በላይ ያለው ደግሞ ቅጠሉ ክፍል ላይ የሰካ ነው ወይም ትራንስፕላንት ዲያረግ ነው ፓርት ደግሞ ልክ ቅጠሎቹ በፀሐይ ብርሃን አማካኝነት ብዙ ውሃ ሉዝ እንዳያደርጉ የሚያደርግ ፕላንት ሊሆን ይችላል ስለዚህ ይሄንን ቤስት ካራክተር መርጠን ፕሮዲዩስ እናደርጋለን common example of plant that can be propagated using grafting includes ሲትረስ ፍሩት የሚባል አለ ሲትረስ ፍሩት የምንለው ለምሳሌ የኦሬንጅ እና የሎሚን ከዚህ ቀደም ስላችሁ ነበር ብርቱካንና ሎሚን በእንደዚህ አይነት ፎርም ማዳቀል እንችላለን ራበር የሚባል ፕላንት አለ አፕል ፒር ማንጎ እነዚህ ነገሮች በእንደዚህ አይነት ወይ vegetative propagation ማካሄድ እንችላለን ማለት ነው ሌላው ደግሞ ላየሪንግ ነው Layering is an artificial vegetative propagation method during which plants that have a long slender stem are induced to form roots before it is detached from the parent plant ይለናል አሁን ምንድነው የሆነው ይህን ስል ተመልከቱት እንግዲህ ፓረንት ፕላንቱ የሆነ ብራንች አሰራ ብራንች ከሰራ በኋላ አንዱን ብራንች ወደ መሬት ውስጥ እንዲገባ ማድረግ ኦኬ እነዚህ እንደምታዩቸው እንግዲህ ብራንች ናቸው ብራንቾችን ወደ መሬት አፈር እንዲያገኙ ያደረግናቸው ማለት ነው ባጭሩ ዜን አፈር ያገኘው ፓርት ምን ያደርጋል የራሱ የሆነ ስር ይሰራል ወይም ስር ይሰዳል ይሄን በተመሳሳይ ከዛ እዚህ ላይ እንደሚያወጣ ራሱን የቻለ ሌላ ፕላንት ይሆናል ማለት ነው የአይነት ወይ ምን እንለዋለን ላየሪንግ እንለዋለን ማለት ነው in layering the low branched close to the ground is bent down and covered with moist soil ይለናል ኦኬ እንግዲህ low branched ማለት ነው lower branched ማለት እነዚህ የምትዋቸው ብራንቾች ናቸው lower branch ምንለው ታች ያለው ቅርንጫፍ ማለት ነው ከታች ያለው ቅርንጫፍ lower branch እንለዋለን ወደ መሬት ገብቶ ወይም አንደርግራውንድ ውስጥ ከገባ ስር ይሰድና ራሱን የቻለ ሌላ ፕላንት ነው ይወጣል ይለናል ማለት ነው after some days roots develop from the branch which can be cut and grow independently ያ ማለት ነው ስር ከሰደደና ራሱን ከቻለ በኋላ ይሄንን መቁረጥ እንችላለን እዚህ ጋር መቁረጥ እንችላለን ኦኬ ለምሳሌ ራይሞስ ወይም ጌሾ ምንለው ማለት ነው
ረሃምኖስ ማለት ነው። ረሃምኖስ ወይም ጌሾ የምንለው can be propagated by layering። ጌሾ እንግዲህ ብዙ ጊዜ አልኮሊክ ቤቨሬጅን ስናዘጋጅ የምንጠቀምበት አትክልት ማለት ነው። ጌሾን በእንደዚህ አይነት ወይ ፕሮፓጌት ማድረግ እንችላለን ማለት ነው። ሌላው ደግሞ ሴክሹዋል ሪፕሮዳክሽን ኢን ፕላንትስ። እስካሁን እንግዲህ ስናይ የነበረው አሴክሹዋል የሆነ ዋይን ተጠቅመን እንዴት ሪፕሮዳክሽን ፕላንት ላይ እናካሂዳለን የሚለውን ነበር። አሁን ደግሞ ሴክሹዋሊ እንዴት ሪፕሮዲዩስ ማድረግ ይችላሉ የሚለውን ነገር እናያለን። ስለዚህ ከዚህ በፊት አሴክሹዋሊ የተለያዩ ነገሮችን ያ ማለት ቬጂቴቲቭ ፕሮፓጌሽን ነው የምንለው በዋናነት አይዘር ናቹራሊ ሊሆን ይችላል ኦር አርቲፊሻሊ ሊሆን ይችላል። ናቹራሊ የምንላቸው ምን ናቸው ስናይ ነበረ። አርቲፊሻሊ የምንላቸው ምን ናቸው ላይ ስናያቸው ቆየናቸው ናቸው። አሁን ደግሞ ሴክሹዋሊ እንዴት ሪፕሮዲዩስ እናደርጋለን የሚለውን ነገር እናያለን። what are the general characteristics of flower? of all parts of the flowering plant, the flower is the most unique and ensure efficient sexual reproduction of the plant. በዋናነት እንግዲህ ፍላወር ወይም አራተኛው የፕላንት ሲስተም ማለት ነው። ፍላወር ሲስተም እንለው ባጭሩ ወይም ፓርቱ ማለት ነው። ለሪፕሮዳክሽን ነው የሚያገለግለው። ለሪፕሮዳክሽን A flower is a part of the plant that makes seed. A flower has 4 specialized parts: sepal, petals, stamen, carpels የሚባሉ 4 ፓርቶች አሉት የፍላወር። እንግዲህ ሲድ የሚመረትበት ክፍል ነው ብለናል። ፍላወርን ሲድ የሚመረትበት ክፍል ሆኖ ግን 4 ፓርቶች አሉት። ሴፓል፣ ፔታል፣ ስቴመን እና ካርፐልስ የሚባሉ ፓርቶች አሉት ማለት ነው። A carpels is the female part of flower ወይም ሲምፕሊ ሴተ ጽጌ የምንለው ማለት ነው ባጭሩ። Within this closed structure egg develop ያደርጋል። egg እንግዲህ ላይክ እንደ አኒማል ማለት ነው አስዩ። Fertilization takes place and seed mature ይሆናል። ኦኬ egg develop ይሆናል፣ fertilization ይካሄዳል፣ ከዛ seed mature ይሆናል ማለት ነው። The male part of the flower is called stamen. A stamen contain a filament and anther የሚባል ነገር አለ። anther filament እና anther. An anther has container within which pollen grain develop. pollen grain ማለት የወንዱ ዘር ማለት ነው ባጭሩ። የወንዱ ዘር ዴቨሎፕ የሚሆንበት ቦታ ምን እንለዋለን? anther እንለዋለን። The function of the part of the flower are given in the table. እታች የሆነ ቴብል አለ በሱ ተሰጥቶናል። እዚህ ላይ ማየት ትችላላችሁ ማለት ነው እያንዳንዱን ኬተርሞች ሴፓል ምን እንደሆነ፣ ፔታልስ፣ ስቴመንስ፣ ፒስትል ኦር ካርፐል። ካርፐል ባይ ዘ ዌይ ፒስትልም ይባላል የፊሜል ፓርት ኦፍ ፍላወር ማለት ነው። ሌላ ስሙ ፒስትል እንለዋለን ማለት ነው። ስለዚህ ፍላወር ይሄ ነው። እዚህ ጋር እንግዲህ ስቲግማ ይባላል። ይሄ ስቲግማ ዜን ይሄ ደግሞ ስታይል እንለዋለን። እዚህ ጋር ስታይል አንገተ ጽጌ ማለት ነው እዚህ ጋር። ዴን እዚህ ጋር ምን አለ? ኦቫሪ አለ። ኦቫሪ ዴን እዚህ ጋር ምን አለ? የወንዱ ደግሞ ወንዱ ላይ ፊላሜንት እና አንተር ይባላል። አንተር እንግዲህ ፖለን ግሬን የሚመረትበት ነው። ፖለን ግሬን ማለት እነዚህ ፖለን ግሬኖች የሚገኙበት ቦታ ነው አንተር የምንለው የወንዱ ዘር ያለበት ማለት ነው። በአጠቃላይ ምን ይባላል? የፊላሜንት እና አንተሩ ስቴመን እንለዋለን። ስቲግማ፣ ስታይል እና ኦቫሪን ደግሞ ካርፐል እንለዋለን። ካርፐል ማለት የሴቷ ፊሜል ፓርት ኦፍ ሪፕሮዳክሽን ማለት ነው ባጭሩ፣ ወይም ፊሜል ፓርት ኦፍ ዘ ፍላወር ማለት ነው ባጭሩ። እዚህ ላይ ካርፐል የምንለው ማለት ነው። ስቴመን ደግሞ የወንዱ ነው ማለት ነው። ዜን ፔታል የሚባል አለ የአበባው ክፍል፣ እንዲሁም ሪሴፕተልስ የሚባልም ክፍል አለ ማለት ነው። ሶ ፍሎራል ፓርት እና ፋንክሽን አለ። ፍላወር ፓርት ለማለት ነው። እዚህ ላይ ፔታልስ ይላል የመጀመሪያው ብራይትሊ ካለርድ የሆነ ፓርት ነው። ፔታል እንደምታዩት ይሄ ነው የአበባው ክፍል ሆኖ ብራይት የሆነ ከለር ያለው ነው። they are used to attach insects by their bright color and
ስካንት ይለናል። ያ ማለት እንግዲህ ይህንን ብራይት ከለር በማየት ነው የተለያዩ ኢንሴክቶች አበባ ላይ የሚያርፉ። ለምሳሌ ንብን መውሰድ ትችላላችሁ። ሌሎች ብዙ ኢንሴክቶች አሉ አበባ ላይ የሚያርፉ። እንግዲህ ብራይት የሆነ ከለር ያለው የአበባ ክፍል ስላለ ነው ይለናል። ስቴምን ደግሞ ሁለት ክፍሎች አሉት። ፊላሜንት እና አንተር የምንለው የወንዱ ዘር ማለት ነው። this is where a pollen is made or simply pollen grain የሚመረትበት ቦታ ነው የወንዱ ዘር ማለት ነው። it is the male part of a flower. 18 long structure that support the anther. Okay. A sac like structure that contain pollen grain. እንግዲህ አንተር የምንለው እቺ ፓርት ነች። እዚች ፓርት ላይ ምን ይመረታል? ፖለን ግሬን ይመረታል ይለናል። ፖለን ግሬን። ስለዚህ ቲል ሎንግ ስትራክቸር የምንለው ደግሞ ይህንን ነው። ቲል ሎንግ ስትራክቸር ፊላሜንቱ ማለት ነው። አንተርን ሳፖርት ለማድረግ ነው የሚያገለግለን። ሌላኛው ደግሞ ካርፐል የምንለው ደግሞ የሴቷ ክፍል ነው። has 3 parts. ስቲግማ አለ፣ ስታይል አለ፣ ኦቫሪ አለ። ኦቫሪ። So a carpel is a green stalk in the middle of the flower, top of the pistil, and where pollen land on. እንግዲህ እዚች ላይ ስቲግማዋ ላይ ነው የወንድ ዘሩ የሚያርፍ። እዚህ ጋር የወንድ ዘሩ እዚች ላይ ያርፍና እዚህ ላይ ኦቫሪ አለ። ያ ማለት ኤግ አለ ማለት ነው። ፈርቲላይዜሽን ይካሄዳል ማለት ነው። a neck of the pistil and support the stigma. ኔኩም ልክ እንደ ፊላሜንት። አሁን ፊላሜንት ለወንዱ ፊላሜንት ካል ለሴቷ ስታይል ነው የምንል ወይም አንገተ ጽጌ ማለት ነው። ሳፖርት ለማድረግ ነው፣ ስቲግማን ሳፖርት ለማድረግ ነው የሚያገለግለው። a swollen bottom part and contain ovule where seed is formed ይለናል። ኦቫሪ ደግሞ ማለት እዚህ ጋር ነው ዘር የሚመረተው። እንግዲህ እዚህ ላይ ነው ወይም ሲድ ፍሬ የምንለው ነገር የሚወጣው መጨረሻ ላይ እዚህ ፓርት ላይ ነው ማለት ነው። ሌላው ደግሞ ሴፓልስ a green leaves around the outer or the outsides of the flower. Sepals are usually smaller than the petals, used to protect the flower while it is still in bud. የማለት ይሄ አረንጓዴው ፓርት ማለት ነው ለምዶ የሚያገለግል ወይም ሴፓል የምንለው ማለት ነው። ፍላወሩን ፕሮቴክት የሚያደርግ ፓርት ነው ማለት ነው። ስለዚህ ፓርቶች ይህን ይመስላሉ ማለት ነው። ሌላው ደግሞ how are flowers designed for sexual reproduction? ለሴክሹዋል ሪፕሮዳክሽን ፍላወሮች እንዴት ነው ዲዛይን የተደረጉት ናቹራሊ ማለት ነው። Flowers are the reproductive organs of the angiosperm ወይም flowering plant ብለናል። A flower is a plant organ where fertilization occur. ፍላወር እንግዲህ ፈርቲላይዜሽን የሚካሄድበት ነው ለአንጂኦስፐርሞች ወይም ለፍላወሪንግ ፕላንት። Seeds are formed and fruits are developed. አሁን ፍሬና ዘርም ዴቨሎፕ የሚያደርገው እዚሁ ፍላወር ላይ ነው ማለት ነው። Flowers can have either male part that is stamen or female part pistil ወይም ካርፕል አለው ማለት ነው። or combination ሁለቱም ሊሆን ይችላል በአንድ ላይ። አሁን እንግዲህ ስቴመን ሊኖር ይችላል፣ ፊሜል ፓርት ደግሞ ፒስትል እና ካርፕል ሊኖር ይችላል፣ ወይም ሁለቱም በአንድ ላይ ሊኖር ይችላል ፍላወር ላይ። Flowers that have either the male part or the female part are called imperfect እንለዋለን። imperfect ማለት አንዱ ፓርት ብቻ ካለ የወንዱ ዘር ብቻ የሚገኝበት ፍላወር ወይም የሴቷ ብቻ የሚገኝበት ፍላወር ከሆነ imperfect እንለዋለን ማለት ነው። ኦኬ ለምሳሌ ኮኩምበር የሚባል የፕላንት አይነት አለ። ኮኩምበር ፐምፒኪን የሚባልም ሌላ ፕላንት አለ። ሜሎንስ የሚባሉ ፕላንቶች እነዚህ imperfect ፍላወር ያላቸው ፕላንቶች ናቸው። On the other hand, flowers that have both males and female part are called perfect እንለዋለን። ለምሳሌ ሮዝን መውሰድ እንችላለን፣ ሊሊስ መውሰድ እንችላለን። ዳንዲሎን የሚባሉ ፕላንቶችን ብንወስድ ፐርፌክት ናቸው። በዋናነት እኛ ብዙ ጊዜ የምናውቀው ሮዝን ነው። የሮዝ አበባን ወይም ጽጌረዳን ብንወስድ ሁለቱም የሴቷም የወንዷም ፓርት ያለበት ክፍል ነው ማለት ነው። ሌላው ደግሞ what is pollination? pollination ማለት ርክበ ብናኝ ማለት ነው። ርክበ ብናኝ
The process of transfer of pollen grain from the male part or anther to the female part stigma is called pollination. Pollination ማለት ባጭሩ ወደ አኒማልሶች ብንወስደው ሴክሹዋል ኢንተርኮርስ ማለት ነው ባጭሩ። ሴክሹዋል ያ ማለት ከወንዱ ዘር ወደ ሴቷ ዘር ወደ ሴቷ የመራቢያ አካል የወንድ ዘር ወይም ስፐርም ትራንስፈር ማድረግ በአኒማልሶች ሲሆን በፕላንቶች ደግሞ የወንዱን ዘር ወደ ሴቷ ትራንስፈር ማድረግ ፖሊኔሽን እንለዋለን ማለት ነው። ሲንስ ፖለን ግሬን ለፕላንት ነው፣ ለአኒማልሶች ስፐርም እንደምንለው ማለት ነው። or any part of the flower cannot move by their own agent that move pollen grain from an anther to a stigma are required. እንግዲህ ምንድነው የሚሆነው የሚለን pollen grain or any part of the flowers cannot move by its own ነው የሚለን። አሁን የወንዱ ዘር ወደ ሴቷ በራሱ ላይተላለፍ ይችላል። ስለዚህ ምን ያስፈልገዋል? ኤጀንት ያስፈልገዋል ማለት ነው። ኤጀንት ያስፈልገዋል። የወንዱ ዘር ወደ ሴቷ ትራንስፈር የሚያደርግ ኤጀንት። This agent are known as pollinating agent እንለዋለን። pollinating agent. The agents that involved in the transferring of pollen grain involves wind ሊሆን ይችላል፣ water ሊሆን ይችላል፣ animal ሊሆን ይችላል። እንግዲህ በሶስቱ አማካኝነት የወንዱ ዘር ወደ ሴቷ ዘር ትራንስፈር ያደርጋል። The major pollinating agent for land plants are wind and animals. በዋናነት ብዙ ፕላንቶች ላይ እንደ ፖሊኔቲንግ ኤጀንት የሚያገለግሉት ፕላንቶች እና ንፋስ ነው የሚያገለግለው ማለት ነው። The major pollinating agent for land ካልን ፕላንት ነው። ምን ይለናል እዚህ ላይ? Of all animals, insects and birds are the most important pollinating agent. እንዴት ነው ፖሊኔቲንግ ኤጀንት ሊሆኑ ይቻሉበት? አኒማልሶች ለምሳሌ በርዶች፣ ኢንሴክቶች እንዴት ፖሊኔቲንግ ኤጀንት ሊሆኑ ይችላሉ? ለላንድ ፕላንቶች እንዴት ነው ሊሆኑ የሚችሉት? እዚህ ጋር የሆነ በርድ ለምሳሌ የወንዱን ዘር ይዞ ለምሳሌ ከአበባው ላይ የሆነ ነገር ቀስሞ ሲሄድ የወንዱን ዘር ይዞ ወደ ሌላ አበባ ሲሄድ ከሴቷ ጋር ግንኙነት እንዲያደርግ ያደርገዋል ማለት ነው። በዛ አማካኝነት ነው። ኦኬ ንፋስ የምንለው ዊንድ የምንለው ንፋስ በሚነፍስበት ጊዜ የወንዱ ዘር ወደ ሴቷ ይገባል። በዛ አማካኝነት መራባት ይጀምራሉ ማለት ነው። Flowers are adapted in many different ways to ensure the transfer of pollen grain to stigma. For instance, pollen of wind pollinated plant like grasses are lightweight, smooth and small. ኦኬ lightweight, smooth and small የሆኑ ለምንድን ነው? ለዊንድ እንዲመቹ በቀላሉ በዊንድ ትራንስፈር እንዲደረጉ ማለት ነው። እንግዲህ አዳፕት የተደረገበት ወይ ለዚህ ነው። Plants that are wind pollinated generally occur as a large pollination so that the female flowers have a better chance of receiving pollen. Thus plants also produce a large number of pollen grain ይለናል። እንግዲህ በንፋስ አማካኝነት የወንዱ ዘር ወደ ሴቷ ምን ይላል? ትራንስፈር ያደርጋል ማለት ነው። እንደምታዩት አሁን እዚህ ላይ ይህን ፕላንት ይዩት፣ እዚህ ጋርም ሌላ ፕላንት፣ እዚህ ጋርም ይሄን ይዩት። የመጀመሪያው wind pollinated flower not the stigma that fans out. For example grass. አሁን ይሄን ግራስ ይዩት፣ ለምሳሌ አበባ አለ። አሁን ይሄን አበባ ንፋስ ያወዛውዘው ከዚህኛው የወንድ ዘር ወደዚህኛው የሴቷ ዘር ይተላለፋል። ስለዚህ ምን ሆነ? ፈርቲላይዜሽን ተፈጠረ ማለት ነው። እዚህ ጋር ደግሞ በርድ ፖሊኔትድ ፍላወር የምንለው ደግሞ ለምሳሌ ይሄን አበባ ይህች በርድ ስትቀስመው ወይም ለምግብነት ስታውለው ወይም እዚህ ጋር ስትነካከው ማለት ነው ባጭሩ የወንዱ ዘር ወደ ሴቷ ትራንስፈር ያደርጋል። እዚህ ጋር ደግሞ ኢንሴክት የምንለው ለምሳሌ ቢን መውሰድ ትችላላችሁ። ሃኒቢን ስትወስዱ የሮዝ አበባን ብትወስዱ የሮዝ አበባ ብዙ ጊዜ ለንቦች ይመቻል። እዚህ ላይ በምትቀስምበት ጊዜ የወንድና የሴቷን ዘር ማገናኘት ትችላለች ማለት ነው። በዚህ አማካኝነት ፈርቲላይዜሽን ይፈጠራል ማለት ነው ፍላወሪንግ ፕላንት ላይ። The two types of pollination in flowering plants are self-pollination and cross-pollination. Self-pollination is a type of pollination during which pollen grain is transferred from the anther to the stigma of the same plant. አሁን ሁለት አይነት ፖሊኔሽን
self-pollination እና cross-pollination የምንለው ተሸጋጋሪ ርክበ ብናኝና ግለ ርክበ ብናኝ የሚባል ነገር ካወቃችሁ ከዚህ ቀደም የአማርኛ ትርጉሙ እንደዛ ነው። ግለ ርክበ ብናኝና ተሸጋጋሪ ርክበ ብናኝ። ግለ ርክበ ብናኝ ምንድነው? ተሸጋጋሪ ርክበ ብናኝ ምንድነው? Cross-pollination is a type of transfer of pollination agent from anther to stigma of different plants, which involves two separate plants of the same species. እንግዲህ በቀላሉ ለማስረዳት ያህል ክሮስ የምንለው አንድ አይነት ዝርያ ያለው ፕላንት ሆኖ ግን ከተለያየ ዛፍ ወይም ከተለያየ አበባ ኦኬ ከአንዱ አበባ ወደ ሌላው አበባ ትራንስፈር የሚደረግ ከሆነ ክሮስ፣ ሰልፍ ከሆነ ግን ከአንድ አበባ ወደ ራሱ ዘው አበባው ላይ የሴቷና የወንዷ መገናኘት ሲችሉ ሰልፍ እንለዋለን ማለት ነው። ሌላው ደግሞ what is the unique feature of fertilization in flowering plant? As a pollen grain lands on a stigma of the same plant, a pollen tube grows through the style of the ovary. style ማለት አንገተ ጽጌ የምንለው ማለት ነው። የሴቷ መራቢያ ክፍል ላይ ማለት ነው። The pollen tube enters into ovule through the opening of the ovary, known as micropyle የሚባል ነገር አለ። micropyle. By the time of pollen tube enters the ovule, it has two sperm cell. sperm cell የምንለው የወንዱ ነው። One of these sperm cell fertilize the egg or the ovum, and the other one fertilize two polar nuclei. ኒክሊ የሚባሉ አሉ። ሁለት ነው እንግዲህ በፕላንት ጊዜ ሁለት ስፐርም ሴል ነው ያለው። የሜሉ ጋሜት የሜሉ ፓረንት ሁለት ስፐርም ሴል አለው። አንደኛው ኤጉን ፈርቲላይዝ ሲያደርግ ሌላኛው ደግሞ ቱ ፖላር ኒኩሊን ምን ያደርጋል? ፈርቲላይዝ ያደርጋል ይለናል። The fertilized egg develop into an embryo. The fertilized polar nuclei form an endosperm of the seed. After fertilization, the ovule develop into seed and the ovary develop into a fruit that covers the seed. ታቻል እንግዲህ ሁለት አይነት ስፐርም አለ ብለናል። አንደኛው ኦቪው የሚባለውን የሴቷን ክፍል ፈርቲላይዝ ያደርግና ሲድ እንዲመረጥ ያደርጋል ወይም ሲድ ዴቨሎፕ እንዲሆን ያደርጋል። ሁለተኛው ክፍል ደግሞ ፖላር ኒኩሊ የሚባለውን ነገር ፈርቲላይዝ ያደርግና የሲዱ ከቨር ሆኖ ዴቨሎፕ ያደርጋል ማለት ነው። አሁን ባቄላን አስቡ ወይም ማተርን አስቡ። ባቄላ ተመፈልፈሉ በፊት ወደ 5 የሚደርሱ ዘሮችን ያዘ አለ። ኦኬ ከላይ ያለው ሽፋን እንዴት ነው ዴቨሎፕ ያደረገው? አንደኛው የወንድ ዘር ፖላር ኒኩሊን ፈርቲላይዝ ስላደረገው የመጣ ከቨር ነው። ውስጥ የምናገኛቸውን 5 ፍሬዎች ወይም ከ5 በላይ 6ም 7ም ሊሆን ይችላሉ። እነሱ ዘሮች ደግሞ የሴቷን ኤግ ወይም ኦቪዩም ፈርቲላይዝ ተደርጎ የመጣ ነው ማለት ነው። ስለዚህ ሁለት አይነት ፈርቲላይዜሽን አለ። የመጀመሪያው ኤጉን፣ ሁለተኛው ደግሞ ፖላር ኒኩሊን ፈርቲላይዝ ያደርግና አንደኛው ከቨር ይሆናል፣ አንደኛው ደግሞ ሲድ ሆኖ ዴቨሎፕ ያደርጋል ይለናል። እንደምታዩት ስቲግማ አለ። አፈጽጌ ነው የምንለው ስቲግማ የምንለው። ፖለን ቲዩብ አለ ደግሞ ፖለን ቲዩብ ከዛ ስታይል አለ አንገተ ጽጌ፣ ኦቪዩል አለ ውስጥ እንቁላሉ ማለት ነው። ኤምብሪዮ ሳክ አለ እዚህ ጋር ኤምብሪዮ ሳክ። ይሄን አጠቃላይ ኦቫሪ እንለዋለን። ኦቫሪ ከዛ በኋላስ ይሄ ፖለን ቲዩብ ዴቨሎፕ ሲሆን ኤምብሪዮ ሳክ ደግሞ ኤምብሪዮ ሳክ እዚህ ውስጥ ያለችውን ደግሞ ስናያት እዚህ ጋር ፖላር ኒኩሊ አለ ውስጥ ላይ እነዚህ ፖላር ኒኩሊ እነዚህ ደግሞ ስፐርም አሉ ይሆኑ። ስለዚህ ይቺ ስፐርም እንዴት ነው የምታደርገው? የሴቷን ፖላር ኒኩሊና ኤግን ፈርቲላይዝ ታደርጋለች። ኦኬ ዜን ኤምብሪዮ ይፈጠራል። ኢንዶስፐርም ይባላል ፈርቲላይዜሽን ታይፕ ማለት ነው። ኢንዶስፐርም ይባላል። ከዛ በኋላ ፖላር ኒኩሊ ወደ ከቨርነት ዴቨሎፕ ሲያደርግ ይሄኛው ፓርት ደግሞ ወደ ሲድነት ዴቨሎፕ ያደርግና ሲዱ ከቨር ሆኖ ዴቨሎፕ ያደርጋል ይለናል። What is pistil? The female part of flower.
The pistil is made up of different parts. In fact, it is a part of the flower which fertilize and develop into a seed. Okay? Pistil የምንለው እንግዲህ የሴቷ የመራቢያ ክፍል ነው። ስለዚህ ፍላወሩ ላይ ያለው ፈርቲላይዝ ይሆንና ወደ ሲድነት ዴቨሎፕ ያደርጋል ነው የሚለው። ሌላው ደግሞ what are seeds and fruits formed? I mean how are seeds and fruits formed? እንዴት ነው ፍሩት እና ሲድ ፎርም የሚሆኑት? ላይ እንግዲህ ነካክተነዋል። ሲድ እና ፍሩት እንዴት ይመረታል የሚለውን ነገር ከላይ ልክ ስፐርም ሁለት ስፐርሞች እንዳሉና የሴቷ ደግሞ ሁለት ክፍል እንዳሉ ሁለቶችን በየተራ ፈርቲላይዝ እንደሚያደርጋቸው ላይ ነካክተነው አልፈናል። Following fertilization, the ovum mature into seed. ኦቪዩሉ ወይም ኤጉ ወደ ሲድ ዴቨሎፕ ያደርጋል ወይም ማቹር ያደርጋል። The zygote inside the ovule develop into seed embryo, which consists of radicle ወይም future root ማለት ነው። The plumule ወይም future shoot ማለት ደግሞ እንዲሁም ኮተሊደን የሚባል ነገር አለ። አሁን እዚህ ላይ ሶስት ነገር መያዝ አለባችሁ። ራዲክል የሚባል ነገር አለ። ፊውቸር ሩት ያ ማለት ስንዘረው ወደ ሩትነት የሚቀየር። ፕሉሙል የምንለው ደግሞ ፊውቸር ሹት አፐር ግራውንድ ፓርት የሚበቅለው የዘር ክፍል እና ኮተሊደን ወይም ክኩ የምንለው ማለት ነው። ሶስት ነገር ነው ያለው። The seed is covered by a seed coat or testa እንለዋለን። ሲድ ኮት ማለት ሲዷ ከቨር የተደረገችበት ለምሳሌ አንድ የባቄላ ዘር ብትወስዷት ከቨር ተደርጋለች። ለሁለት ከመሰንጠቋ በፊት ከቨር አላት የራሷ ቴስታ እንላታለን ወይም ሲድ ኮት ትባላለች። A seed of an angiosperm may have one cotyledon ሞኖኮት ማለት ነው or two cotyledon ዳይኮት። ምንድነው ዲፈረንሱ? በፓርቷን አይተነዋል። The embryo in both types of the seed consists of epicotyl, hypocotyl, radicle, plumule and cotyledon የሚባሉ ነገሮችን ይዟል። ኤፒኮይትል፣ ሃይፖኮቲል፣ ራዲክል፣ ፕሉሙል እንዲሁም ኮተሊደን እነዚህ ፓርቶች ናቸው የዘር ፓርት። ዳይኮትን እንግዲህ ዳይኮት ማለት ባለ ሁለት ክክ ነው። ሲድ ኮድ ኮት የምንለው ወይም ቴስታ የምንለው ከቨሩ ነው። ከቨሩ ማለት የሲዱ ከቨር። አሁን ሁለት ከቨር ነው ያለ። አንደኛው ራሷ ሲዷ ከቨር የተደረገችበት፣ ሁለተኛ ደግሞ ብዙ ሲዶች በአንድ ላይ ከቨር የተደረጉበት ፓርት አለ። አሁን ምን ላይ አንዷን ሲድ ነው ያየን ያለን። ስለዚህ የቱ ኮተሊደን ነው ሁለት ክክ ነው ያለ ወይም ባጭሩ ግርባብ ነው የምንለው ሲድ ኮት የምንለው ማለት ነው። ዴን አጠቃላይ ኤምብሪዮ ነው። ዴን ይቺ ፓርት እንደምትዋት ፊውቸር ሹት ነች። ቅጠል የመሰለ ነገር አላት። ወደፊት ሹት የሚሆን ፓርት ነው። ታች ደግሞ ይሄ ፓርት ሩት የሚሆነው ክፍል ነው ማለት ነው። አሁን ይሄ ዳይኮት ቢን ነው ባቄላን ነው ይሄን ያሳየን ያለ ማለት ነው። ሞኖኮትን ደግሞ ስናይ ሲድ ኮት አለው ከላይ ኢንዶስፐርም አለ። ሲንግል ኮተሊደን ነው። ኤምብሪዮ ነው እንግዲህ አጠቃላይ ይሄ ከዚህች ማለት ነች ኤምብሪዮ እንላታለን ማለት ነው። ዞን ይሄ ሞኖኮት እንለዋለን ማለት ነው። ስለዚህ የዳይኮት እና የሞኖኮት ሲድ ይሄን ይመስላል ማለት ነው። ሌላ ይችን ኤክሰርሳይዝ እንሰራና ሰመራይዝ አድርገን እንጨርሳለን ማለት ነው። ኤክሰርሳይዝ 4.2 አለን። choose the best answer for each of the following question ይለናል። አንደኛ one of the following statement is false about flowering plant. They all have flower. Flowering plant ሆኑ flower አላቸው። They all have stem, root and leaf. They all form seed and fruit. None of the above. ስለዚህ false የሆነ የቱ ነው? ሁሉም ትሩ ስለሆነ false የለም none of the above እንለዋለን ማለት ነው። ሁለተኛ flowers can be characterized as a vegetative means of reproduction of flowering plant. B. alloys perfect type. C. do not have a stray part. D. being modified to be pollinated by different agent ይለናል። ስለዚህ እያንዳንዱን ስናየው A ላይ vegetative means of reproduction of flowering plant
የምንለው ቬጂቴቲቭ አይደለም። ቬጂቴቲቭ ፕሮፓጌሽን ለአሴክሹዋል የምንጠቀመው ቃል ነው ይሄ። አሎይስ ፐርፌክት ታይፕ ፐርፌክትም አይደለም ኢምፐርፌክትም አሉ። ምክንያቱም ከላይ ፐርፌክት እና ኢምፐርፌክት ብለን ለሁለት ከፍለን አይተነዋል። ያ ማለት የሴቷን ወይም የወንዷን ብቻ ከያዘ ኢምፐርፌክት ነው። ሁለቱን ዘር ከያዘ ደግሞ ፐርፌክት ብለን ከፍለነዋል። ዱኖት ሃቭ ስትራላይ ፓርት የምንለው ደግሞ ስትራላይ ፓርት ማለት ጋሜት ፎርም የማያደርጉ ወይም ዘር ያልያዝ ከሴቷና ከወንዷ ፓርት ውጪ የሆነ ሌላ ፓርት የለም እያለን ነው። ግን ሌሎች ፓርቶች አሉ። ዲሌይ ሞዲፋይድ ቢንግ ሞዲፋይድ ቱ ቢ ፖሊኔትድ ባይ ዲፈረንት ኤጀንት በተለያዩ ኤጀንቶች ፖሊኔት እንዲደረግ ሞዲፋይ ሊደረግ ይችላል። ስለዚህ መልሳችን ዲ ይሆናል ማለት ነው። ሶስተኛ one of the following is common for both monocot and dicot parallel venation parallel venation የለውም። ፓራላል ቬኔሽን ማለት ለማን ነው? ለሞኖኮት ነው። ሞኖኮት ላይ ለምሳሌ ጤፍን መውሰድ ትችላላችሁ፣ በቆሎን መውሰድ ትችላላችሁ፣ ገብስን መውሰድ ትችላላችሁ። ቅጠሉ ፓራላል ቬኔሽን ሲኖረው ዳይኮት ደግሞ ኔት ቬኔሽን እንዳለው በክፍል 1 ላይ አይተነዋል። ፋይብረስ ሩት ሲስተም የሚለውም ኮመን አይደለም። እንዲሁም ደግሞ ነምበር ኦፍ ፔታልስ ኢዝ 4 የሚለው ነገር የሚተሳሳተ ነው። ያንዱ 3 የዛኛው ያንዱ ደግሞ 4 እንደሆነ ነው ያየነው በፓርት 1። ፕሮዳክሽን ኦፍ ሲድ ሁለቱም ሲድ ያመርታሉ። እሱ ኮመን የሆነ ካራክተር ወይም ባህሪያቸው ነው ማለት ነው። ፕሮዳክሽን ኦፍ ሲድ ሞኖኮትም ዳይኮትም ሲድ ያመርታሉ ማለት ነው። ያ ሲድ ግን አይዘር ኮተን ዳይኮት ሊሆን ይችላል ወይም ሞኖኮት ሲድ ሊሆን ይችላል ማለት ነው። አራተኛ ደግሞ ዘ ሳይት ኦፍ ፕላንት ኤኖች ጋዝ ኤክስቼንጅ with the environment takes place የት ነው የሚካሄደው? ኤፒደርሚስ ላይ ነው፣ ሚሶፊል ቲሹ ላይ ነው፣ ስቶማታ ላይ ነው፣ ቫስኩላር በንድል ላይ ነው። እንግዲህ ኤፒደርሚስ ማለት አፐር እና ላወር ኤፒደርሚስ የሚባል ነገር አለ። እንደ ፕሮቴክቲቭ ነው የሚያገለግለው። ከኤፒደርሚስ በላይ ደግሞ ዋክስ የሚባል ነገር አለ። ዋተር ሉዝ እንዳይደረግ የሚያደርግ ክፍል ነው ብለን አይተናል። ሚሶፊል ቲሹ ደግሞ በዋናነት ክሎሮፊል የሚገኝበት ክፍል ነው ወይም ፎቶሲንቴሲስ የሚካሄድበት ቦታ ነው። ስቶማታ የሚባል ደግሞ ጋርድ ሴል አለ። ጋርድ ሴል ላይ ስቶማታ አለ። ኦፕኒንግ ኤንድ ክሎዚንግ ጋዝ ኤክስቼንጅ የሚካሄድበት ነው። ካርቦን ዳይኦክሳይድ ይገባል፣ ኦክሲጅን ደግሞ ይወጣል። ስለዚህ ጋዝ ኤክስቼንጅ የሚደረግበት ቦታ ነው። ቫስኩላር ባንድል ደግሞ ለትራንስፖርቴሽን ወይም ማቴሪያሎች እጽዋቱ ላይ ትራንስፈር የሚያደርጉበት ኢምፖርታንት የተባሉ ማቴሪያሎች ዋተር ሊሆን ይችላል፣ ሚነራሎች ሊሆን ይችላሉ፣ ትራንስፈር የሚያደርጉበት ነው። ቫስኩላር ባንድል በዋናነት ዛይለም እና ፋይለም የሚባል ነገር አይተናል ማለት ነው ፓርት 1 ላይ። ስለዚህ መልሳችን ስቶማታ ነው። ሌላው ደግሞ one of the following is used as a pollination agent for ጤፍ ለጤፍ እንደ ፖሊኔሽን ኤጀንት የምንጠቀመው ምንድን ነው? በርድን ነው፣ ቢስ፣ በተርፍላይ፣ ዊንድ። ኦኬ ጤፍ እንግዲህ ከሳር ጋር ይመሳሰላል። ስለዚህ ሳርን ደግሞ ፖሊኔት ለማድረግ የሚጠቅመው ዊንድ ነው። አሁን ለምሳሌ በተርፍላይ ብንወስድ የጤፍ አበባ ያን ያህል በተርፍላይን አትራክት ሊያደርግ የሚችል ስላልሆነ በተርፍላዮች እዛ ላይ አይሰሩም። ቢዎችን በተመሳሳይ በርድ ደግሞ ጤፍ ላይ ምንም ሊሰራ አይችልም። በርድ ብዙ ጊዜ ስንዴ ሊበላ ገብስ ሊበላ ነው በርድ ሰብል ላይ ሊያርፍ የሚችለው ማለት ነው። ስለዚህ በዊንድ አማካኝነት ነው ማለት ነው ፖሊኔት የሚደረገው። እንግዲህ ጥያቄው ይሄን ይመስላል። እስካሁን እንግዲህ ስናይ የነበረው የዚህን ዩኒት የሁለተኛ ክፍል ወይም የመጨረሻ ክፍል ነበር ማለት ነው። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በድጋሜ ሀሳብ አስተያየት ካላችሁ ደግሞ ኮመንት ሴክሽን ላይ ብታስቀምጡት ይደርሰኛል ማለት ነው። በሌላ ክፍል እስከምንገናኝ ድረስ መልካምን ሁሉ ያሰማን። መልካም ጊዜ። ባይ ባይ።